And I'm nice to meet. Abis lo na chu. Simi Abis Salom Samson Yosef Ibarra. Shango Panel. I'm Shango Global Mesrashni. I'm Bem Samut. Shango Panel la itila yu hasa buchin. Yana saka nanta gara ko yarlan. Tukratun Africa agenda zirana. Yato koro Pan African Think Tank platform ለመናስበው የሚከሰከሰው ሸንጎ ግሎባል በሰላም በሰላም እና ደህንነት በዲፕሎማሲ በመልካም አስተዳደር በአካባቢ ሳይንስ አካባቢ ስነ ምህዳር በንግድ እንደዚህ ነው በሰብአዊ መብት ዙሪያ ላይ ላይ ሀሳቦችን በብልጥም ደግሞ ኢምፓክት ያላቸው ወይም ደግሞ መሬት ላይ የወረዱ ሀሳቦችን አንስቶ ይወያያል። የምንወያይባቸው ርዕሶች በማህበረሰቡ ላይ ለውጥ ሊያመጡ በሚያመጡ ሀሳቦችን ላይ ነው ትኩረት የምናደርገው። ሰሞኑን የጀመርነው በአፍሪካ ውስጥ ምርጫ ምን ይመስላል የሚለውን እያወራ እንገኛለን። የምናወራበት ዋነኛ ዓላማ እንግዲህ ኢትዮጵያ በቀጣይ ጊዜያቶች ውስጥ ምርጫን ታካሄዳለች እና በምርጫ በምታካሄድበት ሰዓት ላይ ሌሎች አፍሪካ ሀገሮች ምን ልትማር ትችላለች የሚለውን ነገር ሀሳብን በዛው ለመዳሰስ ነው። በአጠቃላይ ግን በአፍሪካ ውስጥ በዓለም ደረጃ የምርጫ ስርዓቶች ምን ይመስላሉ የሚለውን ነገር ላይ ለማድረግ ሞክራለን። ይህን ሁሉ ከታገኘት አይፒኤስኤስ ለአንድ ሳምንት አይኤም ከፍሎልኝ ስፖንሰር አድርጎ ያገኘው ትሬኒንግ ተመርኩዤ ነው። ከዛ በተጨማሪ ኢንተርኔት ላይ ያገኘኋቸው ከዚህ በፊት ያነበብኳቸውን እውቀቶች አንድ ላይ ደምሬ እናገራለሁ ማለት ነው። ለመታረም በጣም ኮሜንት ላይ ኮሜንት ሰጠኝ ካየሁትኝ ከይቅርታ ጋር አስተካክላለሁ። መጨመር ያለብኝ ነገር ካለም በቀጣዮቹ ጊዜያቶች ውስጥ ጨምሬ ወደፊት እናንተ ጋር እመጣለሁ። ዛሬ በሚኖረን ቆይታ የምናወራው ወይም ፎከስ ሰተን ከኔ ጋር ቢኖረን ቆይታ ትኩረት የሚሰጠው ኢሌክሽን ስቴትስ እስካሁን ድረስ አፍሪካ ውስጥ ፖፑላር ነው ወይስ ፖፑላር አይደለም ነው። ኢሌክሽን አፍሪካ ውስጥ አሁን ባለው ነባራዊ ሁኔታ የአፍሮ ባዮሜትሪክ ሰርቬይ ነው ማየት ለዚህ እንደ ዋቢ አድርጌ የማየው። ስለ አፍሪካ ውስጥ አሁን ባለው ሁኔታ ወደ 75 ከመቶ የሚደርሰው የአፍሪካ ህዝብ በአጠቃላይ በምርጫ ሂደት ላይ ወይም ምርጫ በመኖሩ ላይ ትልቅ ኮንፊደንስ አለው። ግጭትም ኖረም አልኖረም ከግጭትም ወጥቶም አልወጥቶም ብዙ አፍሪካውያን ምርጫ ሰላማዊ የሆነ የስልጣን ሽግግር የሚደረግበት ትክክለኛ ፕላትፎርም ብሎ ያምናሉ ማለት ነው። ስለዚህ የአፍሪካ ህብረት ኤሌክሽን ጉድ ጎቨርነንስ እና ዲሞክራሲን የአፍሪካን ቫሊዩ አድርጎ በሚደረግበት ጥረት ውስጥ ይህ እንደ አንድ ማሳያ ቁጥር ተደርጎ ሊታይ ይችላል ማለት ነው። ኢሹዎቹ ብዙ ጊዜ የሚነሱት የምርጫ ሂደት ካለው ሬጉላሪቲ ካለው ነፃነት ኦፕንነስ ካለው ተቀባይነት ጋር በተያያዘ ነው ብዙ ጥያቄዎች የሚነሱት። በአጠቃላይ ግን ከጊዜ ወደ ጊዜ አፍሪካውያን በምርጫ ላይ ናቸው ኢንትረስት እየጨመረ የመጣበት ሁኔታ አለ። ግን የዛን ያክል ግን ምርጫን ተከትሎ ስለሚመጣ ቀውስ ያላቸው ስጋት ግን የዛን ያክል ደግሞ እየጨመረ የመጣበት ሁኔታ አለ። ያንን ተከትሎ ምርጫ ትክክለኛ ሀሳብ ነው ግን የሚለው ነገር ነው አሁን እንደ ቻሌንጅ እየሆነ የመጣው ማለት ነው። ስለዚህ በምርጫ ላይ እምነት ማሳደረው መልካም ነገር ሆኖ ሳለ የምርጫን ተከትሎ የሚመጣው ነገር ምናልባት ብዙ አፍሪካውያን ከጊዜ ወደ ጊዜ ከነበራቸው ስሜት በአጠቃላይ ሲታይ ወደ 8% በሚሆን ደረጃ ምርጫ ላይ ያላቸው እምነት ያለውን ተከትሎ በሚመጣው ግጭት ምክንያት የትንሽ የመዳከም ምርጫን የመፍራት ሁኔታዎች የተከሰቱበት ሁኔታ እንዳለ መታዘብ ይቻላል ማለት ነው። እንግዲህ አፍሪካውያን በምርጫ ያምናሉ ተብሎ ያው በአጠቃላይ 100% መድፈን ባይቻልም ግን በትልቅ ደረጃ በምርጫ ዙሪያ ላይ ምርጫ ተከትሎ ያሉትን ችግሮች ነው እንጂ ፌር ኤንድ ፍሪ ኤሌክሽን ማካሄድን እዛ ላይ ምንም ብዙም ዳውት የለም ተብሎ የተሰሳ 85% የሚሆን አካባቢ እዚያ አካባቢ ያለ ማህበረሰብ ፌረን ፍሪ ከሆነ እንግዲህ ተሻለ ነው ብሎ ያምናል ማለት ነው። አጠቃላይ ስላይ ጥናቶችን
ማየት የሚቻል ከሆነ ብዙ ሺዎች የሚነሱ ምርጫዎች ጋር በተያያዘ ሁኔታ ያለው የምርጫ ጥራት ነው። ያንን ብዙዎቹ ስጋት ውስጥ ከቷቸው የሚገኝ ያንን ማስተካከል መቻል ያው የመሪዎች ትልቁ የቤት ስራ ነው የሚሆነው። ከጊዜ ወደ ጊዜ ደግሞ የመጣ ሁኔታ ምርጫ ማካሄድ ብቻ ሳይሆን ምርጫ ለተለያዩ ኦፖዚሽን ፓርቲዎች እና ደጋፊዎቻቸው ከሩሊንግ ፓርቲ ሰፖርተርስ ጋር በተለያየ ጊዜ የሚገናኙበት የሚችሉት መደላደል ነው። የሚከራከሩበት ሀሳብ የሚቀያየሩበት በጣም ጤና መሆኑ ካየ ነው መልካም ኢንቴግሪቲ ካል ነው። እንግዲህ በአንድ ሀገር ውስጥ አንድን ሀገር መጪ ጊዜ ከማስተካከል አኳያ የምርጫ ጊዜያቶች ፖዚቲቭ የሆነ ሚና ይኖራቸዋል። በአግባቡ ከተጠቀምንባቸው ሀሳብ የሚመነጭባቸው ዲቤት፣ ዲስከሽን እና ዳያሎግ በሰፊ የሚካሄድበት ጊዜ ነው። ህዝቡም ከየትኛውም ጊዜ በላይ በጣም ተቀራርቦ የሚኖርበት ነው። በአጠቃላይ ጥናት ለማሳየት ያክል የተለያዩ አይነት እንግዲህ አፍሪካ ውስጥ የተለያዩ የምርጫ አይነቶች አሉ። አሁን በአብዛኛው የአፍሪካ ሀገር ላይ የፓርላመንት ማጆሪቲ የድምፅ አሰጣጥ በብዙ ሀገራት ተቀባይነት እንዳለ ይታወቃል። ነገር ግን በፓርላመንታዊ ማጆሪቲ ወይም ከሀምሳ ከመቶ በላይ ድምፅ ካገኘ ፓርቲ ሀገር መመስረት ከሚችል እና እንደዚህ ሁለት ራውንድ ፕሬዚደንሻል ኤሌክቶራል ሲስተም ካለው ሀገር ጋር በንጽጽር ሲታይ እያገኘ የመጣ እንግዲህ ብዙ ፕሬዚደንሻል ሲስተም ሆኖ መጀመሪያ ብዙ ተፎካካሪዎች ይወዳደራሉ። እንግዲህ ከዛ መካከል 51 ከመቶ በላይ ያመጣው አሪፍ እንዲሆን፣ ከዛ ካልሆነ ግን ያው ከ50 ታች ያገኙ ወላ ያሉት ሁለት ሰዎች ለሁለተኛ ዙር የምርጫ ሂደት ውስጥ የሚገቡበት ሁኔታ በብዙዎች ዘንድ አሁን ቅቡልነትን እያገኘ የመጣበት ሁኔታ እንዳለ ማየት ይቻላል ማለት ነው። አፍሪካውያን በምርጫ ዙሪያ ላይ የተለያየ እይታም አመለካከትም አለ። ብዙዎች 71 ከመቶ የሚሆኑት በምርጫ ጤናማ የሆነ ስልጣን ሽግግር ማድረግ ይቻላል የሚል እምነት አላቸው። የተወሰኑት ደግሞ ምርጫን ተከትሎ ደግሞ ምርጫ ሲባል ሰላማዊ ሽግግር ሳይሆን በስልጣን ላይ ያለው መንግስት የራሱን ስልጣን አደላድሎ ለመሄድ በሚያስችለው መልኩ ምርጫን ያካሄዳል የሚል እምነት የያዙበት ሁኔታ አለ። በአጠቃላይ ምርጫን ሳፖርት ከማድረግ አኳያ እንግዲህ በአንዳንድ ሀገራቶች ላይ ኮንፊደንስ ታይቷል። ምርጫ የመደገፍ ሁኔታ ለምናባ ናሚቢያ ላይ ፖዚቲቭ የታየበት ሁኔታ አለ። በአንዳንድ ሀገር ለምሳሌ እንደ ማዳጋስካር፣ ማሊ፣ ዛምቢያ፣ ማላዊ፣ ዩጋንዳ፣ ቦትስዋና፣ ሴኔጋል፣ ታንዛኒያ፣ ጋና፣ ኬንያ፣ ቤኒን፣ ሞዛምቢክ፣ ሳውዝ አፍሪካ እና ሌሴቶ ላይ ከ2005 ከ2008 የተሰራው ጥናት እንደሚያሳየው ከማዳጋስካር ከ-5 እስከ ሌሴቶ ላይ ወደ -29 ደረጃ በምርጫ ላይ ያላቸው እምነት እየቀነሰበት የመጣበት ሁኔታ እንዳለ መታየት ይችላል ማለት ነው። ለምንድን ነው እነዚህ አይነት ነገሮች ሊሆኑ የሚችሉት? ስቲል አፍሪካ ውስጥ ኢሌክሽን ፖፑላር ሆኖ ሳለ ለምንድን ነው ኢሌክሽንን በዚህ አይነት ደረጃ በተወሰነ መልኩ የመፍራት ነገር የመጣ የሚለው የብዙ ሰዎች ጥያቄ ሊሆን ይችላል። እንግዲህ ምርጫ ከጉድ ገቨርነንስ ጋር በጣም በቅርርብ የሚታይ ነው። ምርጫ ማለት እንግዲህ አሁን ባለው ነባራዊ ሁኔታ በሀገር ውስጥም ከሀገር ውጭም ያለ ኤክስተርናል ፎርስ ወይም ደግሞ ፎሬን አክተርስ እያልን የምንላቸው አካላቶች አሁን ከአንድ ከናሽናሊዝም እና ፓትሪዮቲዝም ጋር አንዳንድ ጊዜ ይህን ከሚደግፉ ሰዎች ጋር ጠብ ውስጥ የሚገቡበት ግሎባል ሲቲዝንሺፕ በአንዳንድ ሀገራት ውስጥ በይበልጥ ደግሞ ከሀገራት ጥቅም ጋር በተያያዘ ሁኔታ የኢንዲፔንደንስ ኢሹ ይነሳል። የኤክስተርናል ፋክተር ወይም የኤክስተርናል ኢንተርፌረንስ የምርጫው ሂደት ላይ የራሱ የሆነ ኔጌቲቭ እንትን አለው፣ ተጽዕኖ አለው። በይበልጥም ደግሞ የወጣቶች ዘንድ ምርጫን የሚታይበት መንገድ ምርጫን ከቫዮለንስ ጋር መያያዝ እና ምርጫ በአቋራጭ ወደ ስልጣን የሚመጣበት መንገድ ምርጫን ተከትሎ ካውስ መፍጠር፣ ካውስን ተከትሎ የራስን
የሚደራጁበት ሜካኒዝም ስለሆነ ያን ተከትሎ የራስን ሀሳብ ወደፊት የማምጣት መንገድ ተደርጎ ይታያል። ብዙ ጊዜ ኦፍኮርስ ኢቨን ፖፑላርም ሆኖ ችግር እየሆነ የመጣው ምርጫ የመንግስታት የስልጣን ማራዘሚያ ሜካኒዝም እየሆነበት ያለበት ሁኔታ አለ። ይሄ ሎንጊቪቲ እያልን የምንጠራው ማለት ነው። ሰው ስልጣን ምርጫን ተከትሎ ስልጣን የማራዘም ምርጫን ተከትሎ ቀውስን ፕሮሞት የማድረግ ከዛ ቀውስን ኮንቴን ማድረግ እና ያንን ተከትሎ ደግሞ እስኪረጋጋ በሚል ሰበብ ለረጅም ዘመን መቆየት ወይም ፌርም ፍሪ ኢሌክሽን ለማድረግ ወይም ክሬዲብል ኢሌክሽን ለማድረግ ጊዜ ይፈልጋለሁ ብሎ እነዚያ ነገሮችን ማሰብ በአፍሪካ ውስጥ ያለውን የኤሌክሽን ፖፑላሪቲ የሚቀንስበት ሁኔታዎች እንዳሉ ታሰብ ይቻላል። ምርጫ ብዙ ጊዜ ላግ የሚታየው ከፍሪጅሊቲ ጋር በተያያዘ ሁኔታ ነው። በአንድ ሀገር ፍሪጅሊቲ ወይም ተጋላጭነት መጠኑ ከፍ ባለበት ሁኔታ ካለ ምርጫን ተከትሎ ሁልጊዜ ፍሪኩዌንት የሆነ ቫዮለንስ ይነሳል። አንዳንዶቹ በጣም ኢንቴንስ ይሆናል። አንዳንዶቹ ከቁጥጥርም በላይም ሀገራትን ብቻ ሳይሆን ቀጠናዎችን የሚያውክበት የቀጠናውን ሰላም ጥያቄ ውስጥ የሚከትበት ሁኔታ እንዳለ ማሰብ ይቻላል። ሌላው አሁን እየመጣ ያለው አፍሪካ ውስጥ የኤሌክትራል ቫዮለንስ ቡድን ማንነት ጋራ በተያያዘ መልኩ የሚሄድበት ሁኔታ ነው ያለው። ድሮ የፓርቲዎች ውድድር ሳይሆን አሁን ብሔር ማዕከል ያደረገ እንቅስቃሴ መደረጉ ኮሚኒያል ኮንፍሊክት እያልን የምንጠራው ማለት ነው። ኮሚኒያል ኮንፍሊክት ትልቁ ችግር ምንድን ነው? ኮሚኒያል ኮንፍሊክት ብቻ ለማሆን ማዕከል ያደረገ አደረጃጀቶች በተለያዩ የአፍሪካ ክፍሎች ላይ በኬንያ አይተናል። ወደ ምዕራብ አፍሪካም ስንሄድም ካሜሮን ላይ እንደዚሁም በብዙ ወደ ዩጋንዳም ስትሄድም ወደ መካከለኛው አፍሪካም ስትሄድ አብዛኛው የብሔር ማዕከልነት ማዕከል ያደረገ አደረጃጀት በምርጫ ውስጥ ያለው ሚና እጅግ አስቸጋሪ የሆነ የመጣበት ሁኔታ እንዳለ መታዘብ ይቻላል። ሰው በዚህ ሂደት ውስጥ እንግዲህ ኤሊቱ እነዚህን አጋጣሚዎች አስ አን ኢንሴንቲቭ በመጠቀም የምርጫ ማኒፕሌት የማድረግ ሂደቱን ከማኒፕሌት ሪሊጅን አሰከቨርብ የመጠቀም ሁኔታዎች በጣም የታዩበት ሁኔታ እንዳለ በብዙ የአፍሪካ ምርጫዎች ላይ መታዘብ የተቻለበት ሁኔታ ያለ ስለ ይህን አንዱ መቀረፍና በደንብ አድርጎ መቃኘት ያለበት ነው። ያንም ይህን ለማድረግ ደግሞ አስቀድሞ የኤሌክሽን አሪናውን የኤሌክሽን የውድድር መንፈሱና ስሜቱን በዚህ አይነት መልኩ እንዳይቃኝ ማድረግ የሀገራት ሚና መሆን መቻል አለበት። እንግዲህ ምርጫ በጣም አስቸጋሪ የሚያደርገው ከምርጫ ጀርባ ላይ ያሉ ተዋንያኖች በምርጫ ሂደት ላይ የሚኖራቸው አቋም ነው። በጣም አቅም ያላቸው ምሳሌ አሁን የተደራጁ ቡድኖች ሊሆን ይችላሉ። እነዚህ ቡድኖች በማህበረሰብ ውስጥ ወይም ማህበረሰብ የማይፈልጋቸው አስነዋይ ድርጊቶችን የሚያደርጉ ሊሆን ይችላል። ወይም ደግሞ ድራግ በመሸጥ ወይም ደግሞ በጉልበታቸው አንድን አካባቢ የሚያስተዳድሩ ቡድኖች ሊሆን ይችላሉ። በምርጫ ሂደት ውስጥ እነሱ የሚፈልጉትን ወይም የእነሱን ጥቅም ሊያሳካ የሚችል ቡድን ወደ ምርጫ እንዲመጣ ወይም ወደ ምርጫ ከፍ ብሎ ሄዶ ስልጣን እንዲይዝ የማድረግ ሂደቶች ላይ የሚሳተፉበት ሁኔታ አለ። እንደዚህ አይነት ሁኔታዎች በአንድ ሀገር ውስጥ ሰላማዊ ነፃና ተቀባይነት ያለው ምርጫ ከማድረግ አኳያ በጣም ከባድ ነው የሚሆነው። ሰው ቫለንት ኤሌክትራል ኮምፒቲሽንን በጣም በጣም ቫለንት ያደርገዋል። ስለዚህ ያ እንዳይሆን የኮሚናል አክተሮችን በዚህ ጋር ሳይደርሱ በጣም በጥንቃቄ መቃኘት ይኖርበታል። ኤሌክሽን በአጠቃላይ ያል በሆነ ኮንቴክስት ካየ ነው ኢንክሪዝ ዘ ሪስክ ኦፍ ኤሌክትራል ቫለንስ ኢንክሪዝ ቴንሽን ነው። ምክንያቱም በፕሮሰሱ ላይ ፍራጂሊቲ ከአንኤምፕሎይመንት ጋር እያያዛል። ፍራጂሊቲ ከማህበረሰቡ ጥያቄዎች ጋር እያያዛል። ስለዚህ ሰዎች በቀላሉ ማኒፕሌት ሊደረጉ ይችላሉ። ምክንያቱም ስስ ጎናቸውን እየነካኩ ፖለቲካል ኢንስታቢሊቲን ወይም ያንን ወደ ቫዮለንስ ለመቀየር አንዳንድ ወገኖች ጥረት የሚደረግበት ሁኔታ ሊያጋጥም ስለሚችል በተቻለ አቅም ነን ቫዮለንት የሆነ ትራንዚሽን ኢምፓወር እንዲኖር የሚመለከቱ ሁሉም አካላቶች የምርጫውን ሂደት ኮንሲስተንሲ እና አክሴፕተብል እንዲሆን በማድረግ ሂደት ላይ ትልቅ ሚናችን የሚገባ መስሎ ሰማኝ። ከምንም ነገር በላይ ኃላፊነቱ ያለው ምርጫው በሚካሄድበት ወቅት ያለው መንግስት ነው።
ስለዚህ መንግስት መጀመሪያ የምርጫውን ሁኔታ ማደላደል ያስፈልጋል። ዋና ቁም ነገሩ ኢሌክሽን ከዲሞክራሲ ጋር የዲሞክራሲ አንዱ እሴት መሆኑን አሳውቁ። ኢሌክሽን በሚካሄድበት ጊዜ ያው የሚታወቁት አካውንታብሊቲ፣ ትራንስፓረንሲ እንዳስፈላጊ ሌጋል ሪፎርም ሊኖር ይገባል። ከምንም ነገር በላይ ግን ምርጫውን የሚያካሄደው ቦዲ ኢንዲፔንደንሱን ሊኖረው ሊደረግለት ይገባል። ይህን ማድረግ ከተቻለ አሁንም ቢሆን ኢሌክሽን በአፍሪካ ውስጥ ፖፑላር ሆኖ እንዲቀጥል ማድረግ ይቻላል። የሚያስፈልገው አስቀድሞ መዘጋጀት የጉድ ገቨርነንስ ማየት ነው። ይህም በሚደረግበት ጊዜ ግን ከምንም ነገር በላይ የሀገር በቀል ወረቀቶች እንደየአካባቢ ሁኔታ የአካባቢውን ማህበረሰብ ስነልቦና፣ አኗኗር ዘይቤ፣ ስርዓቶችን፣ ወጎችን በጣም ኢንተግሬት ማድረግ ያስፈልጋል። ከምንም ነገር በላይ ትራንስፓረንሲ ባለ መልኩ መስራት ከተቻለ አፍሪካውያን የራሳቸው የሆነ መልካም የሆኑ ኤሌክሽን ጋር በተያያዘ የሆነ ከዚህ በፊት ኤክሰርሳይዝ ያደረግናቸው ፍሪ ኤንድ ትራንስፓረንት ኤሌክሽኖች አሉ። እነዛን እንደ ሮል ሞዴል በማየት እነሱንም በመከተል ከምን ነገር በላይ ኢሌክሽን በሚካሄድበት ጊዜ ያው የምንኖርበት 20ኛ ክፍለ ዘመን ሩል ኦፍ ላው ሪስፔክት የሚደረግበት ያን ተከትሎ ምርጫን ተከትሎ ወይም የምርጫ ወቅት ላይም አንዳንዴ ሊከሰት የሚችለው ከሙስና ጋር በተያያዘ ሁኔታ ራሱ አንዱ ትልቁ ስጋት የምርጫ ሂደቱን ላይ የሚወጣው ከፍተኛ ገንዘብ አለ። ያንን ገንዘብ በአግባቡ እንግዲህ ኢንቨስት ማድረግ ያስፈልጋል። ግን ከምንም ነገር በላይ ግን አሁንም አፍሪካ ውስጥ ፖፑላር እንዲሆን ከተፈለገ የአፍሪካ ትራዲሽናል ቫሊዩስ በሂደት ውስጥ መካተት መቻል አለባቸው። ያ ማድረግ ስንችል ነው እንግዲህ አፍሪካ ውስጥ ስቴብል የሆነ ምርጫ ማካሄድ የሚችለው የሚል እምነት አለኝ። ሀሳቤ ይሄንን ይመስላል። ለዛሬ ከእናንተ ጋር ለማውራት የፈለግኩት እና ሀሳብ አስተያየት ካላችሁ አሁንም ቢሆን ጻፉልኝ። የምጨምረው የሚቀንሰው ነገር ካለም ለማዳመጥም ለመታረምም ዝግጁ ነኝ። ስለነበረን ጊዜ ሁላ እጅግ አድርጌ አመሰግናለሁ። መልካም ጊዜ።